በመቀጠል የፓች የተሰኘ ኮማንድ አለ። ይህ ፓች የተሰኘ ኮማንድ ሎግ የተሰኘ ኮማንድ ተመሳሳይ የሆነ ኢንፎርሜሽን የሚያሳየን ግን ሞር ዲቴል ይጨምርበታል። ምን ማለት ነው? የgit log የተሰኘ ኮማንድ መጀመሪያ ለፕራክቲስ እናደርግ እንዳየ ነው ወደ አራት አይነት የታሪክ ኢንፎርሜሽኖችን ይናገራል። የhash value ይናገራል። የጻፊውን ኢንፎርሜሽን ይናገራል። ቀን ይናገራል። የብራንቹን ኢንፎርሜሽን ይናገራል። እና ደግሞ የኮመንት ካል የጻፈ ኮመንት ካል እሱም ያሳየናል አይደለ? ይሄ እንዳለ ሆኖ የፓች የሚል ቃል ብንጨምርበት ወይም ደግሞ ማይነስ p ብቻ ማድረግ እንችላላችሁ። ማይነስ p ብቻ እንደዚህ ማድረግ እንችላላችሁ ወይ ደግሞ ሁለት ዳሽ እና ሙሉ ቃሉን PATCH ብታረጉት የሎግን ያለውን ዝርዝር ይናገራል። በመጨረሻ ላይ ግን የለውጡን የኮድ ለውጡን ጭምር አብሮ ያሳየናል። እሱን እንመልከት እስኪ አብረን። ይሄን ስታደርጉ እንደምታዩት git log patch ብለን ስንለው ይሄ latest የተደረገውን ለውጥ ይነግረናል። September 23 ላይ የተደረገውን ስለ ኢንፎርሜሽኑ ስለ ያስገባነውን ኖት ያሳየናል። ከዛ ደግሞ የኮድ ዲፈረንሱን ይናገራል። እዚህ ጋር የኮድ ዲፈረንሱን ይናገራል። መጀመሪያ የነበረው ለውጥ የስታይል css የሚል ስያሜ ነው ወደ ሜን ስታይል css ስያሜ ይቀየራል ይላል። rename from this to this እዚህ ጋር ይዘረዝልናል። ስቲን ኑረድ በተጀመረ የዋናው የኢንዴክስ ፋይል ውስጥ የተደረገውን የሊንክ ለውጥ ነው የሚያሳየን። ፕራክቲካሊ በከለር ኮድ ይደርጎ ኦኬ። ከዛ ደግሞ ሌላ ከዛ ቀደም ብሎ የተደረገው የኦልድ ኮሚት ያሳየናል። እዚህ ኮሚት ውስጥ ያው የጻፊ የቀን የኮመንት ኢንፎርሜሽን ከተናገረ በኋላ የኮድ ለውጡንም ከታች ያሳየናል ማለት ነው። እዚህ ውስጥ የተደረገ ምንድን ያደረገ ነው የነበረው added asset folder ነው የሚለው። ስለዚህ asset ኢንፎርሜሽኖችን እነዚህ ስታይሎቹ ምናምን ጫማምረን ነው ያደረግነው። ስለዚህ እሱን ነው የሚያሳየን። ስታይል ፋይል ውስጥ የስታይል ፕሮፐርቲዎችን የCSS ፕሮፐርቲዎችን አስገብተናል። እነሱን ሴቭ አድርገን ያረጋግጥን ላይ ያሳየናል። አይ ቢሊቭ የJS መኖር አለበት እዚህ ጋር። ስታይል አፕዴት አድርገናል ይላል እዚህ ጋር ፓዙን። ኦኬ ከሩት ፓዝ ወደ አሴት ፎልደር ቀይረናል እዚህ ጋር። ከዛ ደግሞ የስክሪፕት ታግም ከታች ጨምረናል ይላል። ኦኬ ሶ ያ ፓች ሚሎ ቃል የሎግ ኢንፎርሜሽኖችን የዘረዘረና ተጨማሪ ደግሞ የኮድ ለውጡን ራሱንም ከታች አብሮ ያሳየናል ማለት ነው ለእያንዳንድ ኮሚት። ስለዚህ ሙሉ ዝርዝሩን ስለዛ ኮሚት ማየት ከፈልጋችሁ obviously የኮድ ዝርዝር ምናምን ማየትም ጥሩ ነውና የተደረገውን የኮድ ለውጥን በቀላሉ ያሳየናል ማለት ነው። የፓች የሚሰኘው ኮማንድ በጣም ጠቃሚ ነው። ከዚህ በላይ ዝርዝር ማየት ካልፈልጋችሁ የኪው በመጫን ከዚህ መውጣት ትችላላችሁ። ኦኬ ያው ቀደም ብለን እንዳየነው የፓችን የሚዘረዝረው ሁሉንም መዘርዘሩ ስለማይቀር ማሳጠር ትችላላችሁ። መጀመሪያ ቀደም ብለን እንዳየነው ቁጥር ማስገባት ማለት ነው። አሁን ስለ የፓች የተደረጉ ለውጦችን በአጠቃላይ በፓች ለመዘርዘር ጀስት የመጀመሪያዎቹን ሁለቱን ብቻ ማየት ከፈለኩኝ አሁን ለምሳሌ ላጽዳውና ሁለቱን ኮምፒውተሮች ብቻ ማለት ነው ለማየት ከፈለኩኝ git log patch ትሮና ማይነስ 2 ቁጥር ስታስገቡበት latest የሆኑ ሁለቱን ለውጦች ብቻ obviously የlog information-አቸውንና የኮድ ለውጡንም ጭምር አሳየኝ እንደማለት ነው። ይህን ስታደርጉ አሁን ቀደም ብለን ያየነው የመጀመሪያው latest ነው። ከዛ ደግሞ ሁለተኛው የሚያቀርብልናል ማለት ነው። ሁለተኛው ደግሞ የዚህ ጋር አለልን። ከዚህ በላይ የሚያቀርብ አይመስለኝም። let's see yeah ሁለቱም ብቻ ያቀርብልናል ማለት እንደዛ አርጋችሁ ማሳጣት ይችላልላችሁ የግድ ሁሉንም ማየት ካልፈለጋችሁ። ኦኬ እንግዲህ ሰባተኛ ይሄ ከሆነ ስምንተኛ ስታት የተሰኘ ኮማንድ አለ። ይህ ስታት የተሰኘ ኮማንድ ደግሞ የተደረጉ ለውጦችን ከላይ በዝርዝር ያየናቸው ለውጦች አጠር ባለ ሰመሪ እንድናይ ያደርገናል። አሁን ከላይ ያየነው የፓች ኮማንድ
የኮድ የተለወጠችውን እያንዳንዷን የኮድ ላይን በሙሉ በዝርዝር ፕላስ እና ማይነስ እያደረገ አሳይቶናል አይደለ? ስታት ደግሞ እያንዳንዷን ሳይሆን የተደረጉ ለውጦችን ይቆጥራቸዋል። አሁን 15 የኮድ ላይኖችን ላይ ኤዲተር ካደረግን 15 ላይኖችን ኤዲት አድርገሃል። ከ15ቱ 7ቱን አስወግደሃል፣ 8 ጨምረሃል። something like that ማለት summarized የሆነ መደመር መቀነስ ያለበት አድርጎ summarized የሆነ ኢንፎርሜሽን አሳየናል። እሱን እንመለከተው እስኪ። so git log ብለን 2 ዳሽ ከዛ stat statistics እንደማለት ነው። የማት ስታት መጣቁ ከሆነ ይሄን ብለን enter ስትሉት እንደምታዩት የመጀመሪያው ያቀረበልን የመጀመሪያው ኮሚት ላይ የኮሚቱን ኢንፎርሜሽን ይናገራል። አውተር ዴት ሪኔም ይልና የስፔሲፊካሊ ለዚህ ኮማንድ የተሰጠችው ተጨማሪ ሰመሪ ይችላል። ምን ይላል? ስታይል ስታይልስ የተሰኘውን አሴት ውስጥ ያለውን ፋይል ወደ ሜይን ስታይልስ ያመቀይራዋል ይላል። ዳትስ ዋት ዲስ ሚንስ ዳትስ ዘ ኦንሊ ቲንግ ለውጥ የተደረገ ሌላ ነገር የለም ይላል። ኢንዴክስ ፋይል ውስጥ ደግሞ ሁለት ለውጥ አለ። አንድ ፕላስ አንድ ማይነስ ማለት ነው። አንድ ነገር ጨምራል፣ አንድ ነገር ደግሞ ቀንሳል ማለት ነው። ይሄን ተመሳሳይ ነገር ደግሞ እዚህ ከታች ሰመራይዝ አድርጉታል። two files changed which means the style እና የindex file አንድ insertion አለ አንድ deletion አለ ማለት ነው። most likely የstyle-ን links እናደርግ በindex file ላይ ያደረግናቸው ለውጦች ነው የሚናገረው። ትንሽ ወራዲ ብላን ተጨማሪ ኢንፎርሜሽን ብናይ አሁን ለምሳሌ ከዛ ቤት የነበረው commit ላይ ይላል style css ላይ ስድስት ለውጦች አርጋል ይላል። most likely እዚ ስታይል ውስጥ ያሉት እነዚህ ስድስት ላይኖች ማለት ነው ስድስት ኮዶች ናቸው። የh1 color እና የp የtitle እና የcontentን ቀለሞች እና ዲሳይድስ እና ለገና ገና ናቸው። ስድስት ለውጦች ናቸው የስታይል ለውጦች። የስክሪፕት ለውጦች ደግሞ አሉ ይላል። በባይት ነው የቆጠረው እዚ ጋ 84 bytes okay index file ውስጥ 3 ተጨማሪና አንድ ቅናሽ አርጋል ይላል። በአጠቃላይ እዚህ ጋር ሰመራይዝ ያደርግላችኋል። 3 ፋይሎች ተቀይረዋል፣ 9 ጭማሬና አንድ ቅናሽ አርጋል ይላል። so summarized የሆነ information ነው የሚናገረው ማለት ነው። 9ኛ አንድ ኮማንድ ደግሞ አለ የሎግ ዝርዝሩን አሳጥሮ የሚያቀርብልን ኮማንድ። በጣም ጠቃሚ የሆነ ኮማንድ ነው። one line ይባላል ወይም ደግሞ አንድ መስመር ይባላል። የዚህ ኮማንድ ጥቅሙ ምንድነው? በዝርዝር የgit log የሚያቀርበውን information በአንድ መስመር ብቻ እጥራርጎ እንዲያቀርብ ያደርጋል ማለት ነው። እሱን እንደመልከተው ምን እንደሚያደርግ። ስለዚህ git log ብሉና 2 ዳሽ ከዛ one line ብትሉት እስካሁን የተደረጉ ወደ 6 ወይ 7 ለውጦችን በአጠቃላይ ባንድ ባንድ ላይ ነው በሰባት ላይኖች ብቻ ያቀርብልናል ማለት ነው። እዚጋ በጣም ሰመራይዝድ የሆነ የሚያምር አቀራረብ ነው ያቀረበው። እንደነገርኳችሁ የሃሽ ቫልዩ የሃሽ ኪ ቫልዩ 40 ካራክተር ነው። ካራክተርና ፊደላትን ቀላቅሎ 40 ካራክተሮችን ነው የሚይዘውና ያን ካራክተር ወደ 7 ያሳጥርልናል ማለት ነው። ይሄን በመጠቀም ብቻ ሬፈረንስ ማግኘት ይችላልላችሁ የታሪኩን ማለት ነው። ይሄን ያደርጋል። ከዛ የብራንቹስ ያቀርብልናል። ከዛ ደግሞ የኮመንቱን ከዚህ ኮሚት ጋር ብሮ የተጨመረውን ኮመንት ያቀርባል ማለት ነው። ከዛ በመቀጠል ያው ሃሽ ኪውና ኮመንቱን ቢኮዝ የብራንቹስ ያ የማይደጋግመው ያው ሁሉም በዚህ ባንድ ብራንቹስ የተጠቃለሉ ስለሆነ ነውና በዚህ መንገድ እጥር አድርጎ ማቅረብ ይችላል ማለት ነው። ኦኬ ሌላው 10ኛ ፓራሜትር የግራፍ ፓራሜትር ነው። ግራፍ ፓራሜትር ምንድነው? ያው የኮሚት ታሪኩን በግራፍ ስዕል መልክ ያቀርብልናል። ሞር ጥቅሙ ምንድነው? ከብራንች ጋር ይያያዛል። ከየትኛው ብራንች ወጣ ብሎ ወደ የትኛው ለውጡ እንደገባ የትኛው መርጅ እንደተደረገ ለማየት ነው የሚጠቅመው። ዋና ፐርፖዝ የተሰራበት ያ ነው። አሁን ግን የምንጠቀምበት የፕሮጀክቶችን ላይ አንድ ብራንች ብቻ ስለሆነ ያለው ብዙ ለውጡ ላይ ታወቀን ይችላል። ግን ወደ ፊት ስለ ብራንቾች ከተማርን በኋላ ሞልሰን ቴስት ማድረጋችን አይቀርም። ለማንኛውም ግን አሁን አንዴ ቴስት ለማድረግ ያክል git log በሉና ግራፍ ብትሉት
ይሄን የሚመስል ግራፍ ያቀርብላችኋል ማለት ነው። አሁን አንድ ኖቲስ የምታደርጉት ለውጥ ይሄ መስመር ነው፣ በግራ በኩል ያለው ቨርቲካል ላይን መስመር ማለት ነው። አንዳንዴ በቀይ ቀለም ያቀርባል፣ ከለር ኮድድ የሆነ ቀለም ነው። ምድር የሚያሳያችሁ ይሄ ሁልጊዜ መጀመሪያ ላይ የሚቀመጠው ላይን የሜን ብራንችን ያመላክታል። ይሄ ሜን ብራንችን የሚያመላክተው አሁን ወደ ሌላ ብራንች ዳችሁ ለውጥ አድርጋችሁ መርጅ ብታደርጉ የሆነ ዝግዛግ ምልክት ይጨምርላችሁ። እነዚህ ጋር ያሳያችኋል። እዚህ ኮሚት ላይ እዚህ ጋር ብራንች ወደ ውጭ ወጣችሁ የሆነ ለውጥ አድርጋችሁ የሆነ ብራንች ወይም ቅርንጫፉ ላይ የሆነ ለውጥ አድርጋችሁ ያን ቅርንጫፍ መልሳችሁ ወደ ሜን ብራንች አታች አደረጋችሁት እያለ ዝግዛግ ምልክት ያሳያችኋል። ግራፊካል በሆነ መንገድ ያቀርብልናል። በጣም ኢንተረስቲንግ ኮማንድ ነው። አሁን ግን ብዙ ጥቅሙ ማየት አንችልም። ሲምፕል ይሄን ወደታች ወድኔድ ቀጥ ያለ አንድ መስመር ብቻ ነው የሚያሳየን ማለት ነው። እና ብዙ ኢንፎርሜሽን ልታገኙበት አትችሉም። ወደፊት ግን ቴስት እናደርገዋለን ድጋሚ ማለት ነው። በመጨረሻ አንድ እናየው የምፈልገው አንድ ኮማንድ ከሎግ ጋር የተያያዘ ፓራሜትር በጣም ኢንተረስቲንግ ነው። ፕሪቲ ይሰኛል፣ የሚያምር ማለት ነው። ፕሪቲ ይሰኛል። ስሙ እንደሚገልጠው የምናወጣቸውን አውትፑቶች ራሳችን በምንፈልገው መንገድ ለማሳመር ነው የሚጠቅመ። እንዴት አድርገን አንዳንድ ነገሮችን በመቀያየር ብቻ ማሳመር እንድንችል ብቃት ይጨምርልናል ማለት ነው። ፕሪቲ ከሚለው በኋላ የራሱ የሚወስደው ኦፕሽኖች አሉ። እነሱን ኦፕሽኖችም አብረን እናያቸዋለን። ሶ ፕሪቲ የሚባለው ቅድም ያየነውን የዋን ላይን የሚለውን ኮማንድ ራሱን ሊወስደው ይችላል። ጥቅሙ ተመሳሳይ ነው። አሳጥሮ ነው የሚያቀርብልን በአንድ መስመር ላይ ማለት ነው። ሌላው ደግሞ የፎርማት የተሰኙ ቃሎችን ይወስዳል ማለት ነው። መጀመሪያ የዋን ላይን የምትሏን በቶሎ እንመልከታት። ጊት ሎግ ብለን ሁለት ዳሽ ፒአርኢ ቲቲዋይ እኩል ይሆናል ብላችሁ ዋን ላይን ብትሉት ትንሽ ስታይሏን ቀየር አድርገው ግን ተመሳሳይ ነው። ምንድነው የተቀየረው? የሃሽ ቫሊዮን ሙሉ 40 ቃላቱን ያቀርበው። ቅድም ጊት ሎግ ብለን ዋን ላይን ብቻ ስንለው ሰባት አድርጓቸው ነበር አለ እነዚህን የሃሽ ቫሊዎች። እዚህ ጋር ግን አርባዎቹን በሙሉ ያቀርባቸው። ከዛ በተረፈ ግን ያው ኮመንቱና ብራንቹን አብሮ ዘርዝሮታል ማለት ነው። ብዙ ለውጥ የለውም፣ ጀስት ተመሳሳይ ኢንፎርሜሽን ነው። ኦኬ ሶ አንደኛው የሚወስደው የፕሪቲ የሚወስደው ኦፕሽን ዋን ላይን የተሰኘውን ነው። ሁለተኛው ፎርማት የተሰኘው ነው። ዚስ ኢዝ ቬሪ ኢንትረስቲንግ። ሶ ጊት ሎግ ሁለት ዳሽ ከዛ ፕሪቲ ብላችሁ ፎርማት ትሉና የኮለም ምልክት ካደረጋችሁ በኋላ የሚፈልጉትን ኦፕሽኖች ታስገባላችሁ ማለት ነው። ወደ 15 አይነት ኦፕሽኖች አሉ እዚህ ጋር በቴብል የተዘረዘሩ። ሶ ከላይ እንደምታዩት የፐርሰንት ኤች የሚለውን ብታስገቡ የሃሽ ቫሊዩ ወይ ደግሞ ቅድም ያየነው የሃሽ ኪቭ 40 ቃላቱን በሙሉ ያስቀምጣል ማለት ነው። ሎወር ኬዝ ኤች ካደረግን ደግሞ የአብሪቤት አድርጎ ወደ 7 አሳጥሮ ያስቀምጣታል ማለት ነው። ቲ የሚል አለ የትሪ ሃሽ የሃሽ ቫሊዩ ነው ራሱ። ይሄ ሎወር ኬስ ቲ አለ። ፒ ፓረንት ሃሽን ያመላክታል። ኤኤን የምትለው አይደል ፐርሰንት ኤኤን ማለት የአውተሩን የጸሐፊውን ስያሜ ነው የሚያመላክተው። ኤኢ ደግሞ የአውተር ኢሜል የጸሐፊውን ኢሜል ነው። ኤዲ የተጻፈበትን ቀን ማስገባት እንችል ያደርጋል። ኤአርም ያው ቀኑን ነው ግን የሪላቲቭ ቀኑን ማለት ነው። ኤዲ ደግሞ የአብሶሉት ቀኑን ስፔሲፊክ ቀኖችን አመት ወርና ቀን በማስገባት ማለት ነው። በዛ ፊልተር እንድናደርግ ፓራሜትር ነው የፕሪቲቭ ማድረጊያ ፓራሜትር ማለት ነው። ሲኤን ደግሞ የኮሚተር ኔም ቤዚካሊ የአውተርና ኮሚተር ዲፍረንሳቸው ምንድን ነው? አውተር ማለት ፕሮጀክቱን መጀመሪያ ክሬት ያደረገው ዴቨሎፐር መጠሪያ ነው። አውተር ማለት ዋና ጸሐፊው ደራሲው እንደማለት ነው። ኮምፒውተር ደግሞ ፓርቲሲፔት የሚያደርግ ከዛ በኋላ ኮንሲስተንትሊ አብሮ ለውጥ የሚያደርግ ረዳት በሩት በቃ እንደዛ ማለት ኮንትሪቢዩተር እንደማለት ነው። ኦኬ ሶ የኮምፒውተር ደግሞ የራሱን የቻሉት ኦፕሽኖች አሉ። ሲኤን ሲኢ ሲዲ የተሰኙ መጨረሻ ላይ ኤስ ደግሞ የሰብጀክት ወይም ደግሞ የኮመንቱ ማለት ነው። ወይም ከኮምፒት ጋር ብሎ የሚቀመጡን ሰብጀክት ኮመንት እሱን ማስቀመጥ እንችል ያርጋል። ስለዚህ ይህን ፕራክቲስ እናደርገው እስኪ። ሶ ጊት ሎግ ፕሪቲ
ኮሎናል ፎርማት ብለናል ኮሎናል አርገናል ያን ካደግም በኋላ በኮቴሽን ውስጥ ነው እነዚህን ፓራሜትሮች እናስቀምጣቸው መጀመሪያ እንድናስቀምጥ ፈልገው የፐርሰንት h የተሰኘው ማለት ነው lower case h ይሄ ምንድነው የሃሽ ቫልዩን ሰባቱን ቃላት ብቻ ነው የሚያስቀምጠው ስለዚህ ፐርሰንት h lower case h ስናገው ሰባቱን የኮሚት ሬፈረንሶች ብቻ የሃሽ ኪ ሬፈረንሶች ብቻ አስቀምጥ እንደማለት ነው ከዛ maybe you want a dash ወይም ኮማ ማለት ይችላልላችሁ ይፈልጋችሁት just space መፍጠሪያ ነው የስትሪንግ ስለሆነ እየጻፍን ያለ ነው ዳሽ ካደረግን በኋላ የአውተሩን የዋና ጸሐፊውን ሲያሜ በሚፈልግ ፐርሰንት አውተር ኔም an ማለት ነው ማለት ይችላልላችሁ ያን ካደረግን በኋላ ኮማ ወይም ደግሞ ዳሽ ወይ some kind of ምልክት ይፈልጋችሁት ሁለት ዳሽ ማለት ይችላልላችሁ የሆነ አምሮ እንዲቀመጥልን አውትፑትን ማረጊያ መንገድ ስለሆነ ማለት ነው የኛ ምርጫ ነው ከስተማይዝ ማረጊያ ነው just እንደ ኮማ ላደርገውና ነው ተጨማሪ ደግሞ የተጨማሪ ደግሞ የቀን ፈልጋለሁ ሪላቲቭ የሆነ ቀን ሜቢ የዛሬ ወር የተደረገው ነው 1 month ago ነው ይሄ ለውጥ የተደረገው የሚል ኢንፎርሜሽን የዛሬ አመት የተደረገው ነው 1 year ago ነው ይሄ ለውጥ የተደረገው የሚል ሰማራይዝድ የሆነ የቀን ሬፈረንስ ያስፈልገኛል ስለዚህ percent ብላችሁ AR ብትሉት AR ማለት የአውተር ዴት ነው ሪላቲቭ ዴት ማለት ነው ቀን ካደረግን በኋላ የ ኮመንት ማለት ከኮሚቱ ጋር የተያያዘውን የኮመንት የምንጽፋቸውን ኮመንቶችን ቢያስቀምጥ በአንድ ላይ ቢያስቀምጥልኝ ደስ ይለኛል ስለዚህ let's do colon ማለት ይችላል just space ለማድረግ ከዛ percent s lower case s ታውቁታላችሁ ማለት ነው ስለዚህ አራት ፓራሜትሮችን አስቀምጠን የፎርማት ምን አድርገንባቸው ከፓራሜትሮች h an ar እና s የተሰኙ እነዚህን ካደረግን በኋላ እስቲ ኢንተር ብንለው በሚያምር መንገድ አውትፑቶቹን ፎርማት አደረጋቸው ማለት ነው እንደምታዩት መጀመሪያ ላይ የፐርሰንት h lower case h ሰባት የሃሽ ኪዎችን የሚያስቀምጥልን እዚህ ጋር ያንደናቸው ማለት ነው እዚህ ጋር ሰባት ሰባት አድርጎ ከዛ ደግሞ የፐርሰንት an የአውተሩን ስም ማለት ነው አውተር ኔም ነው የሚለው በዛ መሃከል ያስቀምጥ ነው የዳሽ ራሱ ዳሽ ነው የሚወጣው ሌላ just simply space ማድረጊያ የሆነ ቅርጽ መቀያየሪያ ነገር ነው ከፈልጋችሁ vertical line መጫመር ሲላላችሁ whatever you want design with እናንተ ብቻ ነው ከዛ ደግሞ የሪላቲቭ ዴት አስቀምጠናል 7 weeks ago 8 weeks ago 3 months ago እንደዚህ አይነት ኢንፎርሜሽኖችን ማለት ነው ከዛ ደግሞ የኮመንቶችንም ያስቀምጥልናል እዚህ ጋር መጨረሻ ላይ I think it's pretty እውነትም ልክ እንደስያሜ ማለት ነው በጣም የሚያምር ነው ይህን utilize ማድረግ ያለባችሁ we can make it even more complex የተለያዩ አይነት የፕሪቲ ምርጫዎችን ማቀናጀት ይጫምርን የቀናነስን ማሳመር እንችላለን አሁን ለምሳሌ ያክል አንድ ተጨማሪ ፕራክቲስ ለማድረግ ያክል let's see የላጽድሆና git log ብለን ያው pretty አይደለ ኮማንዶ pretty format column በኮቴሽን ውስጥ let's do committed by the person name አይደለ committed by column አድርገን አውተር ኔም ብንለው ካውተር ኔም በኋላ የሪላቲቭ ዴቱን AR የሆነ ወር ላይ አውተሩ የጻፈው ኮሚትድ ባይ አውተር ኔም አት ሰም ዴት ብንለው ከዛ ደግሞ የተጻፈውን ኮመንት ብለን ኮመንቱን እዚህ ጋር አውትፑት ብናረጋት ከዛ ደግሞ ስለ ብራንች ኢንፎርሜሽን ከፈለግን የዳትስ ዌር የሃሽ ኪው የሚመጣው ማለት ነው ስለዚህ ብራንች SHA ኪ ወይም ሃሽ ኪ ይባላል percent h ኦኬ ሶ ይሄን ብናደርግ just ቦታቸውን አቀያይሯቸዋል ኦኬ ሌትስ ሲ የጻፍነውን ነው ሰው ከስተማይዝድ የሆነ አውትፑት ኮሚትድ ባይ ይልና የሰውየውን ስም 7 weeks ago ኮመንት የጻፍነውን ኮመንት ይናገራል እዚህ ጋር ከዛ የብራንቹን ኢንፎርሜሽን ደግሞ በሃሽ ኪው ሬፈረንስ ያደርጋል ማለት ነው ሞር አንደርስታንድ የሚያዩሱ አንደርስታንድ የሚያደርጉ አይነት አውትፑት ነው ስለዚህ ሪሊ ይህን በደንብ መጠቀም አለባችሁ በጣም ክሬዚ የሆኑ ኮምቢኔሽኖች አሉ አሁን ኦንላይን ሪሰርች ሳደርግ ያገኘሁት አንድ አለ ዝም ብለን ኮፒ ፔስት ላደርገውና እኔ እስኪ
በጣም ረጅም ላይን የሆነ ማለት ነው። እሺ ይሄን ክሊር ላርግና እንደምታዩት ያው git log ይልና ሌሎች ኮማንዶች ቅድም ያየናቸው እንጨምራል። graph አለ abbreviate commit ይላል decorate ይላልው ከዛ format ይልና እንደምታዩት የformat ውስጥ %c I don't know what %c is but online ያገኘሁት ነው research መስራት ይችላልላችሁ I think color ነው %c color ነው bold እና blue እንዲሆን ማለት ነው ምን ነው ብሎ የሚሆን እንደሚፈልገው የpercentage percentage ማለት የ ወደ ቴብል ተመልሰን ብናየው ኦ የ hash key ማለት ነው 7 lower case h ስለሆነ 7 hash keys ማለት ነው የsh keys ነው እነሱን bold እና ሰማያዊ ቀለም እንዲሆን ያደርጋል። እዚህ ጋር ደግሞ reset የሚል additional parameter አለው። በአረንጓዴ ቀለም ደግሞ outer AR ምን ነው የአውቶሪቲ ጻፈበትን ቀን relative date ነው 1 month ago 1 week ago የሚለው ማለት ነው። በአረንጓዴ ቀለም ያቀርባል። እዚህ ጋር ደግሞ በwhite ቀለም S ማለት የኮመንቱ አለ የተጻፈውን ኮሚት የሚገልጸውን የማብራሪያ ኮመንቱን በነጭ ቀለም አቅርብ ይላል። ከዛ reset የሚል ኮማንድ አለ። እዚህ ጋር ደግሞ outer name የአውቶሩን name በdim white ደብዘዝ ያለ ነጭ ቀለም ያቀርባል። ከለር ኮድ ነው የሚያደርገው በጣም ያሳምረዋል ማለት ነው። ከዛ ደግሞ d ማለት ምንድነው I don't know what d is ግን ይሄ ዲን አውቶ አድርጎታል ይላል እዚህ ጋር። ኦኬ መጨረሻ ላይ all የሚል additional parameter አለው። so ይሄን በሙሉ 3 4 ላይ የሚወስድ የፎርማት ኢንፎርሜሽን ካስቀመጥን በኋላ ኢንተር ብንለው እንደዚህ ክሬዚ የሆነ የሚያምር አውትፑት አቀርብልን ማለት ነው። let's look so yeah hash key በሰማያዊ ደማቅ ቀለም የተደረገበትን ኮሚት የተደረገውን ቀን ደግሞ ሪላቲቭ ቀኑን ደግሞ በደማቅ አረንጓዴ አስተያየቱን በነጭ እዛ ደግሞ የአውቶሩን ስም ደብዘዝ ባለ ነጭ ቀለም ብራንቹን ያው እንደዚህ ከታች ማለት ነው። it gets even more prettier አይደለ? I like this color coded ሲሆን በተሮ ለማየት ኢንፎርሜሽን ለማግኘት ይጠቅማልና this is good you can practice as well ይሄንን okay ከዚህ በላይ እንግዲህ further ስለ log መሄድ የለበኝም I think እስካሁን ያየነው በቂ ነው። ከዚህ በመቀጠል እነዚህ በlog ውስጥ ያሉትን ኢንፎርሜሽኖች በመጠቀም የምናገኛቸው ጥቅሞችን እንመልከታቸው። የዘረዘርናቸው ጥቅሞች አሉ። በኮመንቱን እንዴት መቀየር እንደምንችል ማየት እንችላለን። ወደ ቀድሞ ወደ ደረገው ለውጥ ተመልሰን መሄድና እሱን መመልከት እንችላለን። መመልከት ብቻ ሳይሆንም ወደዛ ለውጥ በአጠቃላይ መጓዝም እንችላለን። even though it's more dangerous ግን እንደዛ ማድረግም እንችላለን እና እነሱን እስቲ ቴስት እናደርጋቸው።